ጓደኞቼ በጣም ቆንጆ ስራ ሰራላችኋለሁ። ለአስር እንግዳ ሲመጣ ለቡፌ ለምን ይሆናችኋል እና ሲናሞን ሮል ኬክ እናሳያችኋለሁ። ቀረፋ ኬክ ማለት ነው። እዚህ ጋር ልጆች አሳይ ብላችሁኝ ነው እና እዚህ ጋር ሁለት ኩባያ ዱቄት አለኝ። እኔ ለየት አድርጌ በራሴ ስታይል እና በጣም በሚወደድልኝ በአረብ ስታይል ነው የምሰራው ማለት ነው። እዚህ ጋር ሁለት ማንኪያ ሀሊብ ፓውደር ጨምራለሁ። ሁለት ኩባያ ዱቄት እና ሀሊብ ፓውደር እጨምራለሁ ማለት ነው። ሀሊብ ፓውደር ማለት ኒዶ ወተት ማለት ነው። እዚህ ጋር ደግሞ ምን አለ የመሰላችሁ እርጎ አለኝ እጨምራለሁ። ሁለት ማንኪያ እርጎ ጨመርኩ ማለት ነው። ከዛም እዚህ ጋር ኦኬ እርሾ ጨምራለሁ። ግማሽ የሾርባ ማንኪያ እርሾ ጨምሬያለሁ። ስኳር አንድ ማንኪያ ጨምሬያለሁ። ጨው እዚህ ጋራ ጨምሬያለሁ፣ ትንሽዬ ጨው ማለት ነው። እዚህ ጋራ ፒኪንግ ፓውደር እጨምራለሁ። ኦኬ ከዛ እዚህ ጋራ ዘይት እጨምራለሁ። አንድ ሲኒ ዘይት እጨምራለሁ፣ የቡና ሲኒ ማለት ነው። ከዛ ውሃ እጨምራለሁ፣ ሙቅ ውሃ ማለት ነው። አንድ ሁለት ሲኒ ማለት ግማሽ ኩባያ ነው። እሺ እጨምራለሁ። ከዛ በኋላ አቦከዋለሁ ማለት ነው። እሺ ምርጦቼ ይኸውላችሁ፣ አሁን ቅቤ አቅልጫለሁ እዚህ ላይ ማለት ነው። ቅቤ የገበታ ቅቤ ማለት ነው እጨምራለሁ። ይሄ የሚሆነው እንትን ሲናሞን በጣም ቅቤ ይፈጃል አይደል? ስለዚህ ብዙም ቅቤ ማግኘት ስለማንችል ሰዎች ማለት ነው በቃ ከዘይት ጋር እንደዚህ ደባልቆ መስራትን በቀላል እንደሚቻል ማለት ነው። ለምን በጣም ብዙ ቅቤ ነው የሚፈጀው በጣም እና ለኢኮኖሚ ነው። ከዛ ምርጦቼ ትንሽ ቫኒላ ወዳለሁ፣ ቫኒላ ጨምርበታለሁ። ትንሽ ቫኒላ ማለት ነው ደስ ይለኛል። አልቀረስኩም ለካ። ይኸውላችሁ የጠቀምኩትን ከዚህ ሁለት ማንኪያ ሀሊብ ሙከሰር ማለት ነው። ይሄኛው ጣፋጩ ማለት ነው፣ ወተቱ አይደለም ጣፋጩ ይሄ ነው። ሁለት ማንኪያ ተጠቅሜያለሁ። ጅብን ግላስ ሁለት ማንኪያ ተጠቅሜያለሁ ማለት ነው። እሺ ሌላ ነገር አይደለም። አንቀረሰኝ እሺ ጓደኞቼ፣ እዚህ ጋር ዘይት አድርጌያለሁ። ከዛ እዚህ እንደዚህ ጋር እንትላለሁ። ይኸው ሊጤ በጣም እንደሚያምር ሊጥ ነው። ይኸውላችሁ እንዴት እንደሚያምር እውነት በጣም ነው የሚያምረው። በጣም ደስ ይላል። ከዛ ሊጤ እንዳመጥና እሺ፣ ይኸውላችሁ አሁን እዚህ ጋር ነው ያለው። እዚህ ጋር ምን አለ መሰላችሁ? ብራውን ሹገር አለኝ፣ ቡኒ ስኳር ማለት ነው። ድሮ ከቀበሌ ነጻ ይሰጥ ነበረ ይሄ ነገር ማለት ነው። እዚህ ጋራ ሲናሞን አለኝ፣ እሱን አዋህዳለሁ እና ሲናሞን አንድ ማንኪያ በትልቁን የጨመርኩት እና እንዲደባልቀውና ከዛ አስቀምጠዋለሁ። እዚህ ጋራ ይኸውላችሁ ቂቤ አለኝ። ቂቤውን እዚህ ጋር እንደዚህ ነው የማደርገው። ቂቤ ይወዳል በጣም። እንደውም እኔ ቆጥቤለት ነው ማለት ኢኮኖሚ ያቃውሳል ይሄ ስራ የእውነት ለመናገር ማለት ነው። እና እዚህ ጋራ ብዙ ጊዜ ቂቤ ስጠቀማለሁ ምግብ ላይ። እዚህ ጋ ይሄን እንደዚህ ምስምስ አድርጌው አሁን እንደምትመለከቱት ነው። ጠርዝ አይታይም እንዴ ካሜራ? እዚህ ጋር እንደዚህ አደርገዋለሁ። እዚህ ጋር እንደዚህ አድርጌ እጠቀልለዋለሁ ማለት ነው። የኔ ስታይል ነው።
እሺ ምርጦቼ አሁን እዚህ ጋር እንደምትመለከቱት ነው እና እንደዚህ ቆርጣው አለ ወይ እሺ እንደምትመለከቱት ጓደኞቼ በጣም ነው የሚያምረው ይሄ እና ስለዚህ አሁን እዚህ ጋራ እንደዚህ እናደርጋለን እንደዚህ እናደርጋለን እንደዚህ ጫን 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 እንትን ማለት አለበት ከዛ ለ15 ደቂቃ ውጪ ላይ እንደዚህ ቁጭ እናደርጋውና ተመልሶ ኩፍ እንዲል ማለት ነው እናደርጋለን ማለት ነው ይሄን ይመስላል አከዛ ኦቨን ውስጥ ነው ማስገባው ማለት ነው እሺ ጓደኞቼ እንደዚህ ሆኖልኛል በጣም የሚያምረው እንደምትመለከቱት በጣም ያምራል ስለዚህ ምን አደርጋለሁ መሰላችሁ እዚህ ጋር እንደም የመታውት አለ ይሄንን ዋው በጣም ባሪፍ ሁኔታ ነው ማሳያችሁ ማለት ነው ከዛ ይሄንን እንደዚህ አደርጋለሁ ከዛ ቻኮሌት እዚህ ጋር አለኝ እንደምትመለከቱት ይሄ ኖቴላይ ነው ኖቴላይ እንደዚህ አደርጋለሁ ከዛ እዚህ ጋር ጋራ ይሄኛው ጀውዝ አለ ከፈለጋችሁ ማለት ነው እሱን እንደዚህ አድርገበታለሁ ካላችሁ ከሌለም በባዶ ማቅረብ ይቻላል እንደዚህ የሆነ የሚያምር መስራት ይችላልላችሁ ማለት ነው